ተናይስሊን የአዲስ ወጣታዎች እንዴት ሰነበታችሁ እንዴት ከረማችሁ በእያላችሁበት ሰላም ጤና መኝላችኋለሁ እንደተለመደው የተለያዩ መረጃዎች ይዘናል ለዛሬ 3 ዋና ዋና መረጃዎች ይዘናል የመጀመሪያው መረጃ የሚሆነው እንግዲህ ወልዲያና አካባቢው ምን እየተፈጠረ ነው ያለው የሚለው መረጃ ይሆናል በጣም ብዙ ነገሮች እየሰማን ነው ከህዋትም በኩል ከዚህ ከኛም በኩል ማለት ነው ምንድነው መሬት ላይ ያለውን ነገር የሚለውን ነገር ለማወቅ ብዙ ሰው ተቸግሯል ይሄንን አስመልክተን እንግዲህ አንድ አንጋጋሪ መረጃ አለ አቻሜለህ ታምሩ በትዊተር ገጹ ያስቀመጠው ስለ ሁኔታው ማለት ነው በማስከተል እንግዲህ ላለፉት 6 ቀናት በዝምታ የተደረገው የኢትዮጵያና የሱዳን ውጊያ የሱዳን ስል ሱዳን ውስጥ ግብጻለች እንደዚሁም በማይካድራ ጭፍጨፋ ላይ ተሳተፉት ወደ ሱዳን የተሰደዱትን ጨምሮ ማለት ነው እነሱን ጨምሮ በዚህ በቤኒሻንጉል በኩል ቆርጦ ለመግባት የተደረገ በጣም ለአስጨራሽ ጦርነት ለ 6 ቀን ተካሂዶ እንደነበረ ሰምተናል ይህንን ጽሑፍ እንግዲህ ይህን መረጃ ሱሌማን አብደላ በፌስቡክ አጋርቶናል እሱንም እናቀርባለን በመጨረሻም እንግዲህ ቴዲ አፍሮን የሚመለከት አንድ መረጃ አለን ከጎንደር ዩኒቨርሲቲ ተሰማ መልካም መረጃ እሱን እናቀርብላችኋለን አዲስ አውቶችንን ሼር ሰብስክራይብ ላይክ በማድረግኛ ቤተሰብ ይሁኑ እስከመጨረሻው አብረን እንሁን ወደ መጀመሪያው አማራ ክልልና ጦርነቱን የሚመለከተውን መረጃ ወደዛ ወስዳችኋለሁ እንግዲህ አቻሜለህ ታምሩ አንድ አነጋጋሪ ጽሑፍ በትዊተር ገጹ አስቀምጧል እሱን አነብላችኋለሁ የልዩ ኃይሉና ሚሊሻው ቁጥር የወያኔን ወራሪ ኃይል ብቻ ሳይሆን ሌላ ኃይልም መደምሰስ ይችላል ሁኔታው ይሆኑ ሳለ ወያኔ ከአፋር ዞን አራትን ከወሎ አበርገሌን ኮረምን አላማጣና ቆቦን ከጎንደር ደሞ አደርቀይንና ማይጠምሪንና ጨውበርን ይዛ ወደ ዛሬማ እየተጠጋች ያለችው ተዋክታ ሳይሆን በሴራና በአሻጥር እየተለቀቀላት ነው ልብ የሚያደመውም የባዕዳናውያን ክደትና አማራውን በወያኔ ለማዋረድ እየተሸረበ ያለውን ሴራ ዝም ብለን እንደማናይ ከውዲው ለማሳወቅ እንወዳለን ይላል እንግዲህ ባለፈው የኢሳት ጋዜጠኛ ጎበዝ ኢሳይ ዘገበውን እንደዚሁ አቀረበላችሁ ነበር በጣም ትልቅ መነጋገሪያ ሆኗል እንግዲህ እንደሚታወቀው የመከላከያ ጦርና እንደዚሁም የአማራ ክልል ጦር ሳይወጋ ከተለያዩ ቦታዎች ላይ ያፈገፈገ እዚህ ጎብዬ ላይ ደርሶ እንደነበረ ሰምቷል ለወልዲያ 25 ኪሎ ሜትር ማለት ነው ይሄንንም አስመልክቶ እንግዲህ ወልዲያ ውስጥ ከፍተኛ የሆነ መደናገጥ ተፈጥሮ ነበር ህብረተሰቡ በጣም ተደናግጦ ነበር በዚህም የተነሳ እንግዲህ የዛው የከተማው ከንቲባን ጨምሮ ህብረተሰቡን ለማረጋጋት የተለያየ ጥረቶች እየተደረጉ ይገኛሉ ግን ብዙዎቻችን እየጠየቅን ያለነው ነገር ምንድነው ማፈግፈጉ እስከ የት ድረስ ይሄዳል የሚል ነው እንግዲህ ጌታቸው ረዳ ትላንትና ካዳመጣችሁት ሲፎክር ነበር ወልዲያንም የሚያዝ አቅም አለን ይያለ ነው እንግዲህ ከፍተኛ ሆነ የሰው መፈናቀል ደግሞ እነዚህ ተያዙ ወይ ደግሞ ተወጉ የሚባሉ ያማራ ከተሞች ላይ እየደረሰ ይገኛልና የብዙዎቻችን ጥያቄ ሆኖ የሁሉ ከተማ ሲለቀቅ ለምንድነው ማፈግፈግ ያስፈልገው የሚለው ነገር ነው ሙሉ በሙሉ አሁን ጫዋታው ከትግራይ ክልል ወጥቶ ወደ አማራ ክልል ገብቷል ይሄ ደግሞ ገበሬው በስርዓት እንዳያርስ የሆነ ነው ዋንኛው እንግዲህ መከላከያ ከትግራይ ወጥቶ ያለበት አንደኛው ምክንያት እንደሚታወቀው ገበሬው የትግራይ ገበሬ አርሶ እንዲበላ እንዳይራብ ነው ነገር ግን በተዘዋዋሪ እንግዲህ አማራ ገበሬ በዚህ መልኩ እየተረበሸ እየተፈናቀለ ይገኛል ስለዚህ ስለሁኔታው እንግዲህ መንግስት የሚለን ነገር ይኖራል ብዬ ተስፋ አድርጋለሁኝ ወደሚቀጥለው ዝምተኛው ጦርነት የተባለውን በሱዳንና በኢትዮጵያ መካከል የተደረገውን ጦርነት ሱሌማን አብደላ በደንብ አድርጎ በፌስቡክ ገጹ አስቀምጦልናል እሱን ነግራችኋለሁ ግራ ገብቶናል የገዳሪፍ ቀይ ጨረቃ ማህበር ሊቀመንበሩ
ለመላው ኢትዮጵያውያን እንኳን ደስ አላችሁ። በዛቱ በውል ያልታወቀ ሱዳን ሲሰለጥን የከረመ ኃይል በቁረጣ ውጊያ ወደ ኢትዮጵያ ለመግባት መክሮ ከ6 ቀን እላስጨራሽ ተኩስ በኋላ ሙሉ በሙሉ በኢትዮጵያ መከላከያ ሰራዊትና በአማራ ልዩ ኃይል ተደመሰሰ። 13 የሱዳን አዋጊዎችን ጨምሮ ቁጥራቸው በውል የማይታወቅ የሽምቅ ተዋጊ ኃይሉ ተማርከው በአማራ ልዩ ኃይል ምርኮኛ ማቆያ ካምፕ የገቡ ሲሆን የቤንሻንጉልን ክልልን ነጻ ለማውጣትና ኢትዮጵያን ወክቶ ለማፈራረስ ገዳሪፍ እርሻ ለማጥ ውስጥ ትልቅ ስልጣና ሲሰጥ የከረመ ሲሆን አሸባሪዎችን በማሰልጠን ደረጃ የሱዳን ጀነራሎችና ባላብቶች የግብጽ መንግስት ሰላዮች የውሃት ጀነራሎች ተሳታፊ ነበሩ። በቤንሻንጉል ክልል አዋሳኝ በኩል 2000 የገባ ቢሆንም በመከላከያ ተደብድቦ ወደ ኋላ በማፈግፈግ እንደገና በአማራ ክልል ወደ ትግራይ ለመግባት ተዛዝ የተሰጠው የሳምሪ ሽምቀኛ ጋር ተቀላቅሎ አብሮ ተደምስሷል። የቤንሻንጉል ክልል 100 ሽምቆችን ገደልኩ ብሎ ትናንት መግለጫ የሰጠ ቢሆንም የሟቾች ቁጥር ከዚህ በላይ ሊያቀና ይችላል። ምንም መረጃ የሌለው የገዳሪፍ ግዛት ቀጨረቃቄ መስቀል ማህበር ሊቀመንበሩ እየሆነ እየተደረገ ያለውን ነገር ምን እንደሆነ አላቅም ግራ ገብቶኛል ሲል የተናገረ ሲሆን የሱዳን ጀነራሎች ለኢትዮጵያ በወራራ በያዙት መሬት ላይ የጅምላ ቀብር ስነ ስርዓት ሲፈጽሙ ታይቷል። በዚህ የተደናገጡት የጦር ጀነራሎች አስራዎቹ የነበሩ የኢትዮጵያ ገበሬዎችን እንለቃቸዋለን ከኛ ወለሰዳቸዋቸውን 13 ወታደሮቻችንን መልሱልን የሚል ጥያቄ ቢያቀርቡም በኢትዮጵያ በኩል ተቀባይነት ሳያገኝ መቅረቱን የሱዳን አሉታዊ ዜና ዘግቧል ይላል። ወደ መጨረሻው መልካም መረጃ ሶስታችሁ ቴዲ አፍሮን ይመለከታል። ታላቁና አንጋፋው የጎንደር ዩኒቨርሲቲ ለታላቁ ሰው ቴድሮስ ካሳሁን ወይ ደግሞ ቴዲ አፍሮ የክብር ዶክተሬት ለመስጠት ዛሬ ባካሄደው የሴኔት ስብሰባ ጸደቀ ይላል ከጎንደር ዩኒቨርሲቲ የፌስቡክ ገጽ ያገኘ ነው። በመሆኑም ቴድሮስ ካሳሁን ቴዲ አፍሮ ነገ ወደ ጎንደር በመምጣት ቅዳሜ ሐምሌ 4 2013 ዓ.ም በተማሪዎች ምረቃ ዕለት ተገኝቶ የክብር ዶክተሬቱን የሚቀበል ይሆናል። ክብርን ጠብቀ ኢትዮጵያን ስላከበር ጎንደር ዩኒቨርሲቲ ይህንን ክብር አበርክቶልሃል። ለቴድሮስ ካሳሁን ቴዲ አፍሮ መላልናቆችና ኢትዮጵያን እንኳን ደስ አላችሁ እንኳን ደስ አለን ለለቀት እንተጋለን ይላል የጎንደር ዩኒቨርሲቲ። እንግዲህ ህዝብና ዓለም አቀፍ ግንኙነት ዳይሬክተሬት ሐምሌ 22 2013 ዓ.ም ይላል። ቴዲ አፍሮ እንግዲህ ለመጀመሪያውን የክብር ዶክተሬት ከጎንደር ዩኒቨርሲቲ አግኝቷል። እንግዲህ እንኳን ደስ ያለ እንደላለን ክብርን ጠብቀ ኢትዮጵያን ከፍ ከፍ ስላደረክ ነው ይሄን ሽልማት የሰጠን ብለዋል። ይገባሃል። ላለፉት 20 አመታት ኢትዮጵያን ከፍ ከፍ የሚያደርግ ወጣቱን መልካም ነገር የሚያስተምር ነገር ነው ያደረከው። ስለዚህ ይገባሃል። ከቀዳሚ በኋላ እንግዲህ የተከበሩ ወይ ደግሞ ዶክተር ቴዎድሮስ ካሳሁን ወይ ዶክተር ቴዲ አፍሮ ይባላል። እንኳን ደስ አለ ላንተና ለቤተሰቦች ላንዲውም ላድናቂዎች። ለሰዓቱ ያዝንላችሁ መረጃዎች እነዚህ ነበሩ። እስቲ ስለ ሁኔታዎች እንወያይ፣ ስለ ሀገራችን እንወያይ። ኢትዮጵያን ሀገራችንን ፈጣሪ ይጠብቃት። ኢትዮጵያ ለዘላለም ትኑር። ደግሜ እስከማገኛችሁ ድረስ ጤና ይስጥልኝ። በሰላም ቆዩኝ። እንወያይ።